ሄይ ክቡራን ተመልካቾች የኔ ናው ጽጋዬ ነኝ። ዛሬ ይዤላችሁ የቀረብኩት እንዴት አድርገን በአዶቤ ፎቶሾፕ የልብሳችንን ከለር መቀየር እንደምንችል ነው። እና ለዚህ ዩቲዩብ ቻናል አዲስ የሆናችሁ ላይክ፣ ሰብስክራይብ ማድረግ እንዳይዘነጉ። ቀጥታ ወደ ፕሮግራም። ዛሬ ይዤላችሁ የቀረብኩት አራት ፎቶዎችን ነው። እንዴት አድርገን የልብሳቸውን ፒክቸር ከለርን መቀየር እንደምንችል ነው። ኢሜጅ ስርን ገባና አጀስትመንትስ ከዛ ሪፕሌስ ከለር መቀየር የምፈልገውን ቦታ ቲክ ቲክ አድርግበታለሁ ማለት ነው። ነጭ የሆነበት ቦታ የሚቀየረው ነው። ጥቁሩ ደግሞ የማይቀየረው ነው። እና ከዚህ እቀንሰዋለሁ። ነጩ የምፈልገው ኮቱ እንዲቀየር ነው። ከዛ ይሄው እንደምንፈልገው ወደምንፈልገው ከለር መቀየር እንችላለን። ቲክ ቲክ እናደርግበታለን ያልተደረገበት ቦታ ማለት ነው። ትክክለኛው ይሄ ነው። ሲቀየር ደግሞ እንዲሆናል ማለት ነው። ኦኬ ቀዩን ወደ ፐርፕል ቀይር ነው ማለት ነው። አሁን እኛውን ደግሞ ቀይረዋለን የልብሷን ከለር አጀስትመንት ሪፕሌስ ከለር ቲክ እናደርግበታለን በቀላሉ ወደ የምንፈልገው ከለር እንዲያርገን መቀየር እንችላለን ማለት ነው። ኦኬ እንላለን። ካስፈልገን አሁንም እንገባና አጀስትመንት ስር ሪፕሌስ ከለር የሚለውን ከፍታለን። የኛን ቲክ እናደርጋለን ሰማዩ እንዲናረግና አሁን ኢሜጅን ገባና አጀስትመንት ሪፕሌስ ከለር በሚያምር ሁኔታ ተቀየረ ማለት ነው። ይሄኛው ፒክቸር ወደ ቀጣይ ይሄኛውን ደግሞ በቀላሉ አሁን ይሄኛውን መቀየር እንችላለን። በዚህ ሂው በሚለው ራስ መቀየር እንችላለን። እንዴ ምናምን አድርገን ማለት ብሎ የሚለው እንመርጣለን እንደምንፈልገው ማለት ነው። ቀዩን እንመርጣለን። ይሄኛው የዚህኛውን ደግሞ ከፈለግን እንድንገባና ሪፕሌስ ከለሩ እሱ በጣም አሪፍ ስለሆነ ነው ያንን የመረጥኩት። እንዲያርገን ሴቭ ማድረግ እንችላለን። ይሄው ከፈለግን ልብሳት ቀየረ ማለት ነው። እና እንደዚህ እያደረግን የፈለግነውን ፒክቸር
ከለሩን መቀየር እንችላለን። እና የአዶቤ ፎቶሾፕ ስራዎችን ዲስክሪፕሽን ሊንክ ላይ አስቀምጬላችኋለሁ። ለዚህ ቪዲዮ ያላችሁን ኮሜንት ጻፍ አድርጉና ፖስት አድርጉልኝ እና ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳዘነጉ። ይመቻችሁ።